የአሜሪካ ባህር ኃይል ፍቅርና ልምዱን ለኤርትራዊ ማንነት ሊያካፍል ነው እንዲህ ይላል ሲናገር እኔ ያለፉት 24 ዓመታት በኤርትራውያን አካባቢ ነበር በመጀመሪያ ደረጃ የኤርትራ ጦር ስራይትና የባህር ኃይል ጀግንነት ብልህነት ህግ አስከባሪነትና ዲሲፕሊን አስደናቂ ይላል በመቀጠል በመላው ዓለም ዩናይትድ ስቴትስ የሚቆጠሩ ሰዎች በተገኙበት በኤርትራ ፌስቲቫል ላይ ለብዙ ዓመታት ስከታተል በህይወቴ ውስጥ ካሉ አስደናቂ ነገሮች አንዱ ስለሆነ እካፈላለሁ የኤርትራ ባህል ስፖርት ስነ ጥበብ ምግብ ስርዓተ መስተዳደር ስለ ሁሉ ነገር ስለ ተፈጥሮና ጂኦግራፊያ ሁኔታ ሁሉም በሁሉም ነገር እጅግ በጣም ደስ ይለኛል ስለሆነም አመሰግናለሁ ይላል ልምዱን ስላካፈለም እጅግ በጣም እናመሰግናለን የባህር ሀብት ሚኒስተር ከባህር ሀብት ሚኒስተር የተወጣጣ የባለሙያዎች ቡድን ታንዛኒያና ዛንዚባርን እየጎበኘ መሆኑን የሚኒስተሩ ይፋዊ የትዊተር አካውንት ገልጿል የባለሙያዎች ቡድን በዋናነት የተጓዘው በብሉ ኢኮኖሚ አሳ ሀብት የጮው ምርት የባህር አበባ በዚህ ዘርፍ ስርዓተ ትምህርትና መደበኛ ግንኙነት ግንኙነቶችን ለመለወጥ ሲል መግለጫው ገልጿል የባህር ሚኒስትር የባለሙያዎች ቡድን ከታንዛኒያ የሰማያዊ ኢኮኖሚና አሳ ሀብት ሚኒስተር ዶክተር ሱሌይማን መሐመድ ጋር በሁለትዮስ ጉዳዮች ላይ ተዋይቷል የፎቶና ምስል መረጃው የአሳ ሀብት ሚኒስተር ነው በአማራ ክልል ሁሉንም ኃይሎች ያካተተ ጊዜ አስተዳደር እንዲቋቋም አቶ ገዱ አንዳረጋቸው ጠየቁ የቀድሞ የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳረጋቸው በአማራ ክልል ሁሉንም ኃይሎች ያካተተ ጊዜው አስተዳደር እንዲቋቋም ጠይቀዋል አቶ ገዱ በአማራ ክልል ያለውን ችግር በቅንነት ለመፍታት ፖለቲካዊ ንግግር መደረግ እንዳለበት አሳስበዋል ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን ያመጣውን ለውጥ ከመሩ ባለስልጣናት አንዱ መሆናቸው የሚነገርላቸው አቶ ገዱ ይህንን ማሳሰቢያ የሰጡት በዋነኛነት በአማራ ክልል ተፈጻሚ የሚሆነውን የአስቸኳይ ጊዜ አዋጅ በተወካዮች ምክር ቤት ከመጽደቁ በፊት ባስደመጡት አስተያየት ነው የገዢው ብልጽግና ፓርቲ የፓርላማ ተወካይ የሆኑት አቶ ገዱ ዛሬ በተካሄደው አስቸኳይ ስብሰባ የተገኙት በአማራ ክልል ለተፈጠረው ችግር በቅንህ ነት ሐሳባቸውን በማቅረብ አስተዋጽኦ ለማበርከት በማሰብ እንደሆነ ገልጿል የአማራ ክልልን ለአምስት ዓመታት የመሩት አቶ ገዱ በክልሉ በአሁን ወቅት ያለውን ችግር ለመፍታት መፍትሄው የፖለቲካ ውይይት መሆኑን በአጽንኦት ሰጥተው ተናግረዋል ይህን ችግር በቅንነት ለመፍታት ከተፈለገ መፍትሄው እስካሁን በአማራ ክልልም ሆነ በሌሎች የኢትዮጵያ ክፍሎች ሲሞከር ከርሞ ሀገርን ወደ ጥፋት ያመራ ወታደረ ኃይልን መጠቀም ሳይሆን የፖለቲካ ውይይት ነው የሚል እምነት አለኝ ብለዋል አቶ የደብረ ብርሃን ከተማ ወደ አንጻራይ ሰላም መመለሷ ተገለጸም። የደብረ ብርሃን ከተማ ሰሞኑን ከነበረባት የጸጥታ ችግር ውስጥ በመውጣት ወደ ተሟላ የሰላም እንቅስቃሴ መመለሷን የከተማ አስተዳደሩ አስታወቀም። የደብረ ብርሃን ከተማ አስተዳደር ተቀዳሚ ከንቲባ በድሉ ውብሸት ትላንትና በሰጡት መግለጫ እንዳስታወቁት በደብረ ብርሃን ከተማ ከሰሞኑን የጸጥታ ችግር ተከስቶ እንደነበረ ጠቁመው ከተማዋ ከነበረባት የጸጥታ ችግር በመውጣት ወደ ተሟላ የሰላም እንቅስቃሴ መመለሷን ተናግረዋል በዛሬ ዕለትም በከተማ አገልግሎት ሰጪ ተቋማት የተሟላ አገልግሎት እየሰጡ ነው ያሉት በድሉ የመንግስት ስራ ተጀምሯል የመንግስት ሰራተኛውና አመራሩም በቢሮ ተገኝቶ ባለጉዳይ እያስተናገደ ነው ማህበረሰቡም የተሟላ አገልግሎት እያገኘ ነው ብለዋል በተመሳሳይ ባንክና ሌሎች የፋይናንስ አገልግሎት ሰጪ ተቋማት አገልግሎት እየሰጡ ከመሆናቸው በተጨማሪ የግብይት ሂደቱ በተሟላ መልኩ እየተካሄደ ነው ማለታቸውን ከከተማ አስተዳደሩ ያገኘነው መረጃ ያመላክታል የፌስቡክ ባለቤት ዙከርበርግ ማስክ ስለ ቦክስ ግጥሚያችን በቁም ነገር አልተመለከተም ሲል ተናገረም የሜታ መስራች ማርክ ዙከርበርግ ከቴስላ መስራች ኤሎን ማስክ ጋር የቦክስ ፍልሚያ ለማድረግ ብዙ ቢወራለትም ማስክ ጉዳዩም በቁም ነገር አልተመለከተውም በማለት ማርክ ገልጿል ተፎካካሪ ቢሊዮነሮቹ ግዙፍ የቴክኖሎጂ ኩባንያዎችን የሚመሩ ሲሆን በሰኒወር የእርስ በርስ ትግል ለማድረግ ተስማምተዋል ማስክ በትዊተር ገጹ ላይ ለፍልሚያ ተዘጋጅቻለው ሲል ተነግሯል ፌስቡክና ኢንስታግራምን የሚያስተዳድረው ዙከርበርግ የመስክን የትዊተር መልእክት በቅጽበት እንደተመለከተው ቦታ ላክልኝ ሲል መልሶ ነበረ ሆኖም ዙከርበርግ በትትና 2ለት በማኅበራዊ ገጹ ላይ ባሰፈረው መልእክት ኤሎን መስክ በቁም ነገር እንዳልወሰደው ሁላችንም ልንስማማ የምንችለው ይመስለኛል እና ወደፊት ለመቀጠል ጊዜው አሁን ነው ብለል ለውድድሩ እውነተኛ ቀን አቅርብ የነበረ ዓላማውም የፍልሚያችን የበጎ አድራጎ ድጋፍ ለማድረግ ነው ሲል አክሏል ዙከርበርግ በድብልቅ ማርሻል አርት የሰለጠነ ሲሆን በዚህ ዓመት መጀመሪያ ላይ የመጀመሪያውን የጁጂትሱም የካራቴ ልምምዱን ማጠናቀቁን አስፍሯል። ማስክ ክብደትን በማንሳት ለትግሉ እየሰለጠነ መሆኑን ባለፈው ሳምንት ተናግሯል ለመለማመድ ጊዜ የለኝም ግን ወደፊት ስራ ቦታዬ የሚያለማምዱኝ አምጥቻ ሲል ጽፏል የ52 ዓመቱ ኤሎን መስክ እና የ39 ዓመቱ ማርክ ዙከርበርግ የዓለም ከፍተኛ የቴክኖሎጂ ኩባንያዎችን በቢሊዮነርነት የሚመሩ ናቸው ቢሊዮነሮቹም ሳውዲ አረቢያ ለፍልስጤም ለመጀመሪያ ጊዜ አምባሳደር መደበች የፍልስጤም ባለስልጣናት ለመጀመሪያ ጊዜ የሳውዲ አረቢያ አምባሳደርን አቀባበል አድርገዋል የእስራኤል የውጭ ጉዳይ ሚኒስትር በእስራኤልና በሳውዲ አረቢያ መካከል ያለው ሰላም የጊዜ ጉዳይ ነው ብለዋል ሳውዲ አረቢያ ለመጀመሪያ ጊዜ ለፍልስጤም አምባሳደር መድባለች ከእስራኤል ጋር መደበኛ ዲፕሎማሲያዊ ግንኙነት ለመመስረት እያሰበ ያለው የሳውዲ አረቢያ መንግስት ለፍልስጤም አዲስ አምባሳደር መመደቡ ጉዳዩ አነጋጋሪ ሆኗል በአንጻሩ የፍልስጤም ባለሥልጣናት የሳውዲ አረቢያ የመጀመሪያ አምባሳደርን በደስታ መቀበላቸው ተነግሯል የፍልስጤን ፕሬዚዳንት መሐመድ አባስ ዲፕሎማሲያዊ ጉዳዮች አማካሪ ማይጂድ አል ካሃዲም የሳዑዲ አረቢያ አምባሳደር የሹመት ደብዳቤን ቅጅ መቀበላቸው ታውቋል ማይጂድ አልካሃዲም የሳዑዲ አረቢያ ውሳኔ የሁለቱ ሀገራት ግንኙነት ወደፊት የበለጠ ለማጠናከር እንዲሁም ጠንካራ ወንድማዊ ግንኙነት እንዲፈጠር ያግዛል ሲሉ አወድሰዋል በፍልስጤም የሳውዲ አረቢያ አምባሳደር ሆኖ የተመደቡት አምባሳደር ናይፍ አልሱዳይሪ በዮርዳኖስ የሳዑዲ አምባሳደር ሲሆኑ በኢየሩሳሌም ጄኔራል ኮንሱሌትን ሸፍነው ይሰራሉ ተብሏል የሳኡዲ ልዑክ ሹመት አስፈላጊ እርምጃ ነው ያሉ ሲሆን የንጉሱ ሳልማንና የልዑል አልጋወራሽ መሐመድ ቢን ሳልማን ከፍልስጤም ግዛት ወንድሞች ጋር ያለውን ግንኙነት ለማጠናከር በሁሉም መስኮች መደበኛ የሆነ እድገት ለመስጠት ያለውን ፍላጎት የሚያጎላ ነው ብለዋል እስራኤል በበኩሏ አዲሱ የሳዲ አረቢያ ልዑክ በኢየሩሳሌም ውስጥ መቀመጫ ስፍራ አያገኝም ስትል ዝታለች የእስራኤል የውጭ ጉዳይ ሚኒስትር ኤሊ ኮሆን በጉዳዩ ላይ በሰጡት አስተያየት በእስራኤልና በሳዲ አረቢያ መካከል ሰላም የጊዜ ጉዳይ ነው ብለዋል በመጨረሻም ስፖርት ፒኤስጂ ብራዚላዊውን አጥቂ ኔይማርን ለአልሂላል ለመሸጥ ተስማማ ዝውውሩ እንዲጠናቀቅ የ31 ዓመቱ ኔማር የጤና ምርመራና ሌሎች ማሟላት ያለበት ቅድመ ሁኔታዎችን ማጠናቀቅ ይኖርበታል ተብሏል ብራዚላዊው አጥቂ ኔማር ለሳዑዲ ፕሮሊጉ አልሂላል በ90 ሚሊዮን ዩሮ ለመሸጥ መስማማቱ ተነግሯል የፈረንሳዩ ክረብ ሴንት ጀርሜን ወይም ፒኤስጂ ብራዚላዊውን አጥቂ ኔይማር ለሳውዲ ፕሮሊጉ አል ሂላል በ90 ሚሊዮን ዶላር ለመሸጥ ተስማምቷል ሲል ቢቢሲ ዘግቧል ዝውውሩ እንዲጠናቀቅ የ31 ዓመቱ ኔማር የጤና ምርመራና ሌሎች ማሟላት ያለበት ቅድመ ሁኔታዎችን ማጠናቀቅ ይኖርበታል ተብሏል በፈረንጆቹ 217 የዓለም ክብሮስን በሰበረ 222 ሚሊዮን ዩሮ ፒኤስጂን የተቀላቀለው ኔይማር ቅዳሜ የተካሄደው በሊጉ አንድ መክፈቻ ላይ አልተሳተፈም ኔይማር በአዲሱ የውድድር ዘመን በአሰልጣይ ሉዊስ ኤንሪኬ አልተካተተም ፒኤስጂ ትልቅ ስም ያላቸው ተጫዋቾች ከማስፈረም ወጥቶ አዲስ ስትራቴጂ እየተከተለ መሆኑን የቢቢሲ ዘገባ ይጠቅሳል ኔማር በፈረንሳይ ቆይታው በአመት 25 ሚሊዮን ዩሮ ይከፈለው እንደነበረ መረዳት ተችሏል ኔማር ለፒኤስጂ 173 ጊዜ የተጫወተ ሲሆን ክለቡ አምስት የሊግ አንድን ጨምሮ 13 ዋንጫዎችን እንዲያገኝ በፈረንጆቹ 220 ሻምፒዮን ሊግን የፍጻሜ ተፋላሚ እንዲሆን አስችሎታል ነገር ግን የኔማር የፓሪስ ቆይታው በተደጋጋሚ በደረሰበት የቁርጭምጭሚት ጉዳት የተስተጓጎለበት ወቅት ነበረ የቀድሞ የባርሴሎና ተጫዋች የሆነው ኔማር ባለፈው መጋቢት ቀዶ ጥገና በማድረጉ በቀሪ የውድድር ዘመኑ ጨዋታዎች ላይ መሳተፍ ሳይችል ቀርቷል ኔማር በኳታር የዓለም ዋንጫ ጨዋታ ሁለት ጨዋታዎች ላይ ሳይሳተፍ መቅረቱ ይታወሳል ከዓለም ከዓለም ዋንጫ ጨዋታ በተጨማሪ በጉዳት ምክንያት በፈረንጆቹ 219 በተካሄደው የኮፓ አሜሪካ ጨዋታ ላይም አልተሳተፈም